ኢትዮጵሲዬ ወያ እንዲ እንግዲህ ነሐሴ 13 እና 14 ቀጠሮ እንዳለሽ ነግረሽ አዎ ነሐሴ 13 እና 14 ሞጆ እሄዳለሁ ብዙ ጓደኞቼንም እዛ ስሄድ አገኛቸዋለሁ ኢትዮጵሲዬ ወያ እንዲ ሞጆ ነው ደግሞ ሁንዳሁን ቁጥር አንድ ሆቴል እንደምትገኝም ነግረሽኛል ታዲያ በእለቱ እንግዲህ ብዙ ልጆች ቡቻቻንም እንደምጠብቁት እናቃለን ቡቻቻ ይመጣል ኢትዮጵሳለች ኢትዮጵስዬ ወ ታዲያ ሞጆ ስትይጅ ምንድ ሰረት አወራላቸዋለው እቆቅልሽ የምንታየቃለን ሰርከስ ውዝዋዜ በእለቱ የሚቀርቡ ናቸው ትክክልናት ኢትዮጵስ አለ ውዝዋዜ አለ ባውንሲንግ ትራምፖሊንግ አለ ሁላችሁም እንግዲህ ተጋብዛቸዋል እንዳትቀሩጆ ቆንጆ ኢትዮጵስ ነሐሴ 13 እና 14 እንገናኝ ብላችኋለች ከዚህ ቀጥሎ እንግዲህ ወላጆች ኢትዮጵስ ቤት መተው ተረት አውርተዋል ያወሩትን ተረት እናቀርብላችኋለን እንግዲህ ለልጆቻችሁ በዚህ የክረምት ወቅትም የተለያዩ መጽሐፎችን እያነበባችሁ ብታሳልፉ በጣም ደስ ይላል እያደረጋችሁትም እንደሆነ እናውቃለን አሁን ወደ ወላጆች ተረት ስሜ ሙንታ አህመድ ባላለው የአግናን አብደረህማን እና የመሐመድ መኑ አያት ነኝ ተረት ለንብላችሁ ነው አጋዘኗና አንድ ሞኙ ገበሬ አንድ ለት አንድ ገበሬ እርሻውን ያረሰ ሳለ ድንገት አንዲት ሴት አጋዘን በፍጥነት እየሮጠች ታይ ታይ ረጋ ብለሽ እያስቷል ሺጂ እያለሽ ትመክራታለች እሷ ግን አትሰማት ነበር ከእለታት አንድ ቀን ግን አንድ ባላገር ይህን ሁኔታ ተመለከተና ንስሩም በማገዝ ከባቦ ያላቅቀዋል ንስሩም በረው ሄደ በዚህን ጊዜ የተቆጣው ባብ ለበቀል መርዙን የሰውየው ውሃ መጠጫ ውስጥ ጨረጨበት ከዛ እሾሃማ ላይ ተቀምጦ እባቡ በወንዙ ጎርፍ እየተገፋ ወደ ታች መንጎድ ጀመረ በመቀጠልም ሰውየው ሌላም መስሪያ ፈለገ ምሳሩን ወይንም መጥረቢያውን ይዞ ይመጣና አሁንም የምፈልገው ስላለ ስጡኝ ይላቸውና ዛፎቹን ይጠይቃቸዋል አሁንም በምሳሩ እየቆረጠ ይወስዳል አሁንም ወደ እርሱ መመለስ ይኖርብኛል ምክሬን የምትሰማ ከሆነ አሁን ኑ ከኔ ጋር እንሂድ በመጨረሻ ሰዓት ከእርሱ ጋር ትሆናለ አጋዘኑን በሰማ ነው ነገር በጣም ነበርና የረካው ማንም ሳይጠረጥረው ቀበረውን ተከትሎ ወደ አንበሳ ዋሻ ሄደ ከዚህ ችግር የምትወጩ በዚህ ዘዴ ብቻ ነው ብላት ተፈተለከች በዚህ ጊዜ በጓደኛዋ ምክር ከሞት ተረፈች ላችኋለሁ። ታማኝ መሆን ባልሆነ ነገር አለመዘናጋት እንደ ነገርን ድጋሚ ለማድረግ ስንወስም ማገናዘብ እንዳለብን ሰው ከዚህ ላይ የምትማሩት ምንድ ነው ለጠላቶቻችሁ ወይንም ለሚያጠፏችሁ እራሳችሁ መሳሪያ አትሁኑ ወይንም እንዲያጠፏችሁ የሆነ ነገር አታቀብሉ ነው የከተረቱ የምንማረት በቀላሉ አለመታለል ሰውን ወይም ያንን አጋዘኑ ሊታለል የቻለ ነው እና ማስተዋል አለባችሁ አንድ ሰው መጥቶ ሲያናግራችሁ ምንድነው ማን ነው ብላችሁ መርምራችሁ ማወቅ አለባችሁ አጋዘኑ ስላልመረመረ ስላልጠረጠረ አንበሳው ቤቱ ድረስ ሄዶ ተበልቷል ስለዚህ ይህንን ነው ማገናዘብ ያለባችሁ አመሰግናለሁ